ጤና ይስጥልኝ። ዛራ ወይንም ሳራ እባላለሁ ከጀርኒ ዊዝ ታይፕ 1 ዳያቤቲስ። ህይወት ከታይፕ 1 ዳያቤቲክ ጋር ምን ይመስላል በሚል በህመሙ ከተያዙ ህፃናት ጋር ከቤተሰቦቻቸው እንዲሁም በታይፕ 1 ዳያቤቲክ ጥልቀት እውቀት ካላቸው ሰዎች ጋር ስለ ህመሙ ለመነጋገር ለመወያየት በበለጠ ደግሞ ለመማማር ስል አጠር ያለችና ተከታታይ የሆነች የዩቲዩብ ቪዲዮ ይቀርባለሁ። አብረን እንቆይ። ልጄ ታይፕ 1 ዳያቤቲክ ታማሚ ናት። ዲያግኖሲስ ከሆነችበት ጊዜ ጀምሮ እስካሁን እስካለችበት እድሜ ድረስ ብዙ ነገሮችን አሳልፈናል። ከህመሙ ጋር ከሚኖሩ ህፃናት ጋር ስንኖር ብዙ አዳካችና አስጊ ነገሮች፣ በአንጻሩ ደግሞ አስደሳች ነገሮች፣ አዳዲስ ቴክኖሎጂዎች አሉ። የልምድ ልውውጥ ማድረጉ አይከፋም። ስለዚህ ያንን በማሰብ በጥቂቱም ቢሆን ብንወያይበት በሚል በአጭር ዩቲዩብ ቪዲዮ ቀርቤያለሁኝ። እነዛ ነገሮች ውስጥ ከመግባቴ በፊት ግን ወደፊት ለማደርጋቸው ዩቲዩብ ቪዲዮዎች ታይፕ 1 ዳያቤቲክ ምንድነው ኦር በአጠቃላይ ዳያቤቲክ ምንድነው የሚለው ላይ ትንሽ አጭር ገለጻ ሳላሰለቻችሁ ባደርግ ደስ ይለኛል። ሰው ሶስት አይነት ዳያቤቲክ አሉ። ታይፕ 1 ታይፕ 2 እና ጀስቲሽናል ዳያቤቲክ። ታይፕ 1 ዳያቤቲክ የሚያዙት በአብዛኛው ጊዜ ህፃናት ወይንም ቲኔጀሮች ናቸው። ሰው አንዱ ኬዙ አውሮ ኢሚዩን ሲስተም ፓንክሪያስን አታክ በማድረጉ ነው ሳይንሱ የሚለው። ዲያዘር ኬስ ደግሞ ከፋሚሊ ሂስትሪ የሚመጣ ነው። እሱ ፋሚሊ ላይ ዳያቤቲክ ከነበረ ልጆችም ላይ የመያያዝ ኦፖርቹኒቲ ይበዛል። ግን በአብዛኛው ጊዜ አውሮ ኢሚዩን ሲስተም የራስን ኦርጋን አታክ ሲያደርገው ነው የሚባለው። እና የታይፕ 1 ዳያቤቲክ ታመሚ ፔሽንት ወይንም ህፃናት ወይንም ወጣቶች ሊሆኑ ይችላሉ በኢንሱሊን ብቻ ነው መኖር የሚችሉት። ሰው ታይፕ 1 ኢዝ ኢንሱሊን ዲፔንደንት። ኢንሱሊን ራስን ኢንጀክት ማድረግ ካልቻልክ ወይንም ለልጅ ኢንሱሊን ማድረግ ኢንጀክት ማድረግ ካልቻልክ ለላይፉ በጣም አሳሳቢ ነው የሚሆነው እና የግድ ኢንሱሊን መርፌ መወጋት ይኖርባቸዋል። ኢትስ ኢንሱሊን ዲፔንደንት። በአንጻሩ ደግሞ ታይፕ 2 ስናይ ኖርማሊ ብዙ ጊዜ የሚመጣው በኦቤሲቲ ምክንያት ነው። የሚይዘው ትልልቅ ሰዎችን ነው እና ኢትስ ሪሌትስ ቱ ሜቢ ኦቤሲቲ ወይንም ደግሞ ኤኒ አዘር ሜዲካል ኮንዲሽን ሊሆን ይችላል፣ በእድሜም ሊሆን ይችላል። ልክ እንደ ታይፕ 1 ዳያቤቲክ ደግሞ በቤተሰብም ይመጣል። በቤተሰብ ይወርሳል። ፋሚሊ ሂስትሪ ውስጥ ዳያቤቲክ ከነበረ ያ ሰው ሌላኛውም ሰው የመያዝ ኦፖርቹኒቲው ብዙ ነው፣ እድሉ ብዙ ነው። ሰው ኢን ኬዝ ኦፍ ታይፕ 2 ዳያቤቲስ ፓንክረስ ኢንሱሊን አይሰራም ማለት አይደለም። እንደ ታይፕ 1 ፓንክረስ ሁልጊዜም ኢንሱሊን ያመርታል፣ ነገር ግን ምናልባት በቂ አይደለም ወይንም ቢኮዝ ኦፍ አዘር ሜዲካል ኢሹስ ሰውነትህ ያንን ኢንሱሊን በትክክል ዩቲላይዝ አያደርገውም። ሰው የታይፕ 2 ዳያቤቲክ ታማሚዎች ፓንክረሳቸው ኢንሱሊን ይሰራል፣ ሊያንስ ይችላል፣ ወይም ደግሞ ሰውነታቸው በትክክል አይጠቀመውም። ሶስተኛው አይነት ወይንም ጀስቴሽናል ታይፕ የምንለው ዳያቤቲስ ደግሞ በእርግዝና ጊዜ የሚመጣ ነው እና አብዛኛውን ጊዜ ሴቶች ከሶስተኛ ወራቸው በኋላ ሊታይባቸው ይችላል ዳያቤቲክ። ሰው እንደ ኖርማል ዳያቤቲክ ታማሚ ሰዎች ፊንገር ስቲክ እያደረጉ ደማቸውን ቼክ ማድረግ አለባቸው። ኢንሱሊንም መውሰድ ሊኖርባቸው ይችላል እስከሚወልዱ ድረስ በዛ ዲያቤቲክ ይያዛሉ። ግን ሞስት ኦፍ ዘ ታይም ልክ ልጁ ከተወለደ በኋላ ዲያቤቲክ ይጠፋል። እነዚህ ናቸው ለጊዜው ያሉት ዲያቤቲክ ህመሞች የምናውቃቸው። ሶ ዋትስ ኢንሱሊን? ወደ ኢንሱሊን እንምጣ። ኢንሱሊን ኢዝ አ ሆርሞን፣ ፓንክረሳችን ውስጥ የሚመረት ሆርሞን ነው። ሶ ፓንክረስ ኢንሱሊን አላመረተም ማለት ይሄ ሆርሞን ሰውነታችን ውስጥ ከሌለ ስኳር ወይንም ካርቦሃይድሬት በሰውነታችን ውስጥ በደማችን ውስጥ ከበቂ በላይ ይከማችና አሲድ ይፈጥራል። ሰው ኢንሱሊን ኢዝ አ ሆርሞን፣ የግድ ካርቦሃይድሬትን
بمسبر وده انرجي لك ايرلن ميشيل نترانجر وينم هرمون is insulin. So when a type 1 diabetic is anatuch pancreasachon የራሳቸው ኢሚዩን ሲስተም በሽታ ለመከላከል የበሽታ አይነት ቀላል ሊሆን ይችላል ልክ እንደኔ ልጅ በትንሽነቷ በጣም ሲምፕል በሆነ ህመም ላይክ አፐር ሪስፓይራቶሪ ኢንፌክሽንስ ኢት ካን ቢ በኮልድ ሲምፕተም ሊሆን ይችላል ሶር ትሮት እነዛ የመሳሰሉ ነገሮች ቶሎ ቶሎ ይዛት ነበር ከአየር ጋር በተገናኘ ሁኔታ እና ብዙ ትታመማለች ያ አፐር ሪስፓይራቶሪ ኢንፌክሽን እሱ ለማዳን ብዙ መድኃኒቶችን ተወስዳለች መልሳ ደግሞ በተወሰነ ወራት ውስጥ ያዛለች ሰው ያንን ህመም ለመከላከል ሰውነቷ በሚያደርገው ፋይት ፓንክሪያስዋን አታክ አደረገው ይሄ ነው ካኪሞች ያገኙት ኤክስፕላኔሽን ምክንያቱም ፋሚሊ ሂስትሪ ውስጥ ማናችንም እኔም በባለቤቴ ሂስትሪ ውስጥ ዳያቤቲክ ራን አያደርግም ሰው ፓንክሪያስን አታክ ሲያደርገው ፓንክሪያስ ውስጥ ቤታ ሴሎች አሉ። እነዛ ሴሎች ስራቸው ኢንሱሊን ማምረት ነው። So they're all dead. They cannot produce insulin anymore. ስለዚህ ፓንክሪያስ ሁለት አይነት ሆርሞኖችን ያመርታል ኢንሱሊን እና ግሊካጎን። ኢንሱሊን የሚጠቅመው ቀደም እንደተናገርኩት ካርቦሃይድሬት ያላቸው ምግብ ስንበላ ዳቦ ሊሆን ይችላል ስኳር ሊሆን ይችላል ሚልክ ልንጠጣ እንችላለን። በነዛ ነገሮች ውስጥ ሁሉ ካርቦሃይድሬት አለ so ያ ነገር ሰውነታችን እስከ ገባ በኋላ ኢንሱሊን ያንን ካርቦሃይድሬት ብሬክ በማድረግ ወደ ኢነርጂ ቀይርልናል ሰውነታችን ግን ኢንሱሊን አላመረተም ማለት ያ ኤክሰስ የሆነ ሹገር በሚጠራቀምበት ጊዜ አሲድ ይፈጥራል ያ አሲድ በጣም በጣም አደገኛ ብዙ ኦርጋኖችን ሰውነት ውስጥ አታክ ሊያደርግም ይችላል ዋናውና ትልቁ ኦርጋን ኪድኒ ፌለሪቲ ሊያመጣም ይችላል አይንህን ያጠፋል ብዙ ጊዜ በዲያቤቲክ ምክንያት እግር ህመምና እግራቸውን እስከ መቆረጥ የሚደርሱ ሰዎች አሉ እነዚህ ሁሉ የሚመጣው ያ ስኳር በሰውነት ውስጥ ኤክሰስ ሆኖ በመጠራቀሙና ኢንሱሊን ሰውነት በማጣቱ ነው ሌላው ደግሞ ግሉካጎን የምንለው ሆርሞን በዛው በፓንክሪያሳችን ውስጥ የሚመረተው ለምሳሌ ኖርማል ሰው ምግብ ሳይበላ ለሁለት ቀን ምናምን ቢቀመጥ ያዞረዋል ስፔሻሊ ህጻናቶች ከሆኑ ራሳቸው ሊስቱ ይችላሉ ያ ማለት ካርቦሃይድሬት ሰውነታችን ውስጥ የለም ግሉኮስ ከሰውነታችን ውስጥ ማነስ አይምሯችን ወደ አይምሯችን ድረስ ይደርሳል ራሳችንን ልንስት እንችላለን ሰው ያንን ባላንስ ለማድረግ ስኳር ወይንም ግሉኮስ ሰውነታችን ውስጥ ከሌለ ፓንክሪያሳችን ግሊካጎን ያመርታል so ሁለት ነገሮችን ዳያቤቲክ ታማሚዎች ብዙ ጊዜ ሁለት ነገሮችን ይጠቀማሉ ሁሉ ጊዜ ከራሳቸው ወይንም ከአካባቢያቸው መጥፋት የሌለበት ነገር ኢንሱሊን እና ግሉካጎን ነው ግሉካጎን ስፔሻሊ ኢትስ አን ኢመርጀንሲ አንዳንድ ጊዜ ኢንሱሊን ህጻናቶች ላይ ሲበዛ ራሳቸው ሊስቱ ይችላሉ ምግብ ካልበሉ ወይንም ቶሎ ካርብ ካላገኙ ጣፋጭ ነገር ካላገኙ ብዙ ጊዜ አይታችሁ እንደሆነ መንገር ላይ ይወድቃሉ ዳያቤቲክ ታማሚዎች ቶሎ ስኳር ነገር ለስላሳ እንዲጠጡ ይደረጋልና ያ ምንድነው ካርቡ ለመተካት ነው ግን አንዳንድ ጊዜ አንኮንሺየስ ይሆናሉ ምንም ነገር አፋቸው ውስጥ መክተት የማይችሉበት አጋጣሚ ይኖራል so ያ ኢመርጀንሲ ኪት ግሉካጎን ኢመርጀንሲ ኢንጀክሽን ሁሉ ጊዜ በአካባቢያቸው ይኖራል ያንን ሆዳቸው ላይ ኦር ታፋቸው ላይ ኖርማሊ ታፋ ላይ ነው የሚወጋው ታፋቸው ላይ ስትወጋ ይነቃሉ ማለት ነው እሱ አንኮንሺየስ ከሆነበት so እነዚህ ሁለት ነገሮች ለዳያቤቲክ ታማሚ ሰዎች በጣም አስፈላጊ ናቸው ስለዚህ ስለ ዳያቤቲክ ባጭሩ ቢሆን በሚችል አቅም ለመናገር ሞክሬያለሁ የሚያስፈልገው ነገር ደግሞ ሆርሞን ነው ኢንሱሊን ዋንኛው ነገር ሌላው ዳያዘር ሆርሞን ግሉካጎን ነው so የኔ ልጅ እንግዲህ እነዚህ ነገሮች ሰውነቷ ውስጥ የሉም አላመርትም ማለት ነው የዳያቤቲክ ታማሚ ናት ምልክቶቹ ምንድናቸው የሚለውን ባጭሩ ለመናገር ደግሞ በመሞክር የዲያቤቲክ ታማሚ ሰው የመጀመሪያው ነገር ሶስት ነገር ምልክቶችን ያሳያል በጣም ዌት ሉዝ ያደርጋል ውሃ ይጠማዋል ወዲያው ደግሞ ወደ ሽንት ቤት መሮጥ ይፈልጋል ሪዝኑ ምንድነው እነዚህ ምልክቶች የሚታዩ በመክንያት ሰው ካርቦሃይድሬቱን ብሬክ ባለማድረጉ ኢንሱሊን ኖሮ ሰውነቱ ስ ካርቦሃይድሬት ብሬክ ባለመሆኑ ምክንያት በደም ውስጥ ብዙ አሲድ ይጠራቀማል አንደኛው ሰው ውሃ የሚጠማቸው ሰውነት ያንን አሲድ ለማስወገድ ስለሚፈልግ ውሃ በጣም ይጠማቸዋል ቶሎ ውሃ ይጠጣሉ ቶሎ ሽንታቸውን ይሸናሉ ያ ነው
አንደኛው ሪዝን። ዲ አዘር ሪዝን ደግሞ ሰውነትህ ካርቦሃይድሬትን ወደ ኢነርጂ መቀየር ባለመቻሉ ሰውነትህ ይደክማል፣ ኢነርጂ ያጣል። ምክንያቱም ኢነርጂ የሚያገኘው ከምትበላው ምግብ ከካርቦሃይድሬት ነበረ። ስለዚህ በጣም ደካሞች እና ድካም የማንቀጥቀጥ ያህል ድካም ይሰማቸዋል ዲያቤቲክ ታማሚዎች። ሰው ምንድነው ሰውነት የሚያደርገው? ካርቦሃይድሬቱን መጠቀም ስላልቻለ ኤክሰስ ፋት፣ ሰውነት ውስጥ ያለውን ፋት በሙሉ ለኢነርጂ ይጠቀማል። ለኢነርጂ በሚጠቀምበት ሰዓት ያ ሰው ዌይት ሉዝ ማድረግ ይጀምራል። ምክንያቱም ሰውነቱ ዲ ኦንሊ ዌይ ኢነርጂ ሊያገኝ የሚችለው ከሰውነት ውስጥ ካለ ፋት ነው። ለዛ ነው ዲያቤቲክ ታማሚዎች ዌይታቸውን ሉዝ የሚያደርጉት፣ ውሃ ቶሎ ቶሎ የሚጠጡት እና ወደ ሽንት ቤት ቶሎ ለመሽናት የሚሮጡት። ስለዚህ ጥማት የሚለውን ሳወራ ዝም ብሎ ቀላል ጥማት አይደለም። ሰውነት ስትጠጣ የማትረካበት አይነት ጥማት ነው። አስታውሳለሁ ልጄ ዲያግኖስ ስትሆን 2 ዓመቷ ነበረ እና ኢማጂን የ2 ዓመት ልጅ አሁንም ውሃ ትለኛለች። ስሰጣት እየተንቀጠቀጠች ነው የምትጠጣ የነበረው፣ ያለ መርካት አቅቷት ሰውነቷ ይንቀጠቀጣል ለመጠጣት እና በጣም የሚዘገነኝ ነበር። ኢሚዲየትሊ አፍተር 5 or 10 minutes ትመጣና ውሃ ትለኝ ሰጣታለሁ። በጣም ትጠጣለች። ዳይፐሯ ደግሞ ከአቅም በላይ ብዙ ነው የምትሸናው እና ይሞላል። ኢሚዲየትሊ ቶሎ ቶሎ ዳይፐር ቀይራለሁ። ሰው ለ2 ለ3 ለ4 ለ5 ቀን ሲሆንብኝ ይሄ ትክክል አይደለም አልኩኝ። ኤኒዌይ ሌሊት ከእንቅልፏ ተነስታ ውሃ ትጠይቀኛለች እና እየተንቀጠቀጠች ነው የምትጠጣው። በቃ አትረካም። ሰው ኢሚዲየትሊ ለፕራይመሪ ኬር ፊዚሽያኗ ደወልኩላት እና ሄይ እንዲህ አይነት ነገሮች ያየ ነው ምንድን ነው ስላት፣ ኢሚዲየትሊ ቴክ ሄር ቱ ኢመርጀንሲ ሩም ዲያቤቲክ ሊሆን አላለች። ኤኒዌይ ወሰድኳት። ከዛ በኋላ ያለውን ከዚህ በኋላ ያለውን ታሪክ በሌላ ቪዲዮ ብናወራው ይሻላል። ምናልባት የሚያሳዝኑ ከምላቸው ፓርቶች አንዱ ስለሆነ እዚህ ጋር ይሄንን ያነሳሁት ስለ ውሃ መጥማት የሚለውን ምን ያህል ጥማት መግለጽ ስለሚያቅተኝ ነው እና በ2 ዓመት ህፃን ልጅ ላይ ስላየሁት ነው። ባትል ኦፍ ዋተር በአንድ ትንፋሽ እየተንቀጠቀጠች ትጨርስ ነበረ እና በጣም ከባድ ነበረ። ሰው ዲያቤቲክ ማለት ይሄ ነው በአጭሩ። ከዚህ በኋላ በማስተላልፋቸው ቪዲዮዎች እንዴት ዲያግኖሲስ እንደሆነች፣ ልብ ሰባሪው ነገሮችን፣ አሳዛኝ ፎቶዎችን ብቻ በጣም የተለያዩ ነገሮች እንማርበታለን ብዬ የማስባቸው ነገሮች በሙሉ ይዤላችሁ ለመቅረብ እሞክራለሁኝ። በዚህ ዛሬ አላሰልቻችሁ፣ በዚህ ላቁም። አመሰግናለሁ።